ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 24 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ጎንደር እዝ ከፍተኛ ቁጥር ያለውን የአገዛዙን ወታደር ከጥቅም ውጪ አድርጎ በርካታ የጦር መሳሪያ ማርኮ ውሏል። በጎንደር ግዛት የተለያዩ ግንባሮች ስለቀጠለው ውጊያ የፋኖ ቃል አቀባዮች መረጃ አድርሰዋል። የአገዛዙ ጦር በወሎ አማራ ሳይንት በጥንታዊው የተድባብ ማርያም ገዳም ዝርፊያና ውድመት ለመፈጸም ማንዣበቡን ነዋሪዎች ተናግረዋል። የገዳሙ አባቶችም የድረሱልን ጥሪ አሰምተዋል። መርጌታ ብርሃኑ ተክለያሬድን ጨምሮ ሁለት የማህበረ ቅዱሳን አመራሮች መታሰራቸው ታውቋል። ቤተክርስቲያን አባቶች ላይ ያነጣጠረው እስር ቁጣን ቀስቅሷል። በፈቃዴ ነው ስልጣን የለቀኩት ያሉት አቶ ጣሂር መሐመድ ተባረው ነው ሲሉ አንድ ባልደረባቸው የነበሩ ሹመኛ ተናግረዋል። እኚህ ሹመኛ ጣሂርን በሙስና ወንጀል የሚፈለጉ ሌባ ሲሉም ጠርተዋቸዋል። የጸሎተ ሐሙስ ሕጽበተ እግር ስነ ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተካሂዷል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊ ና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑ ነው ቤተሰብ ይሁኑ። የአማራ ፋኖ ጎንደር እዝ ከፍተኛ ቁጥር ያለውን የአገዛዙን ወታደር ከጥቅም ውጭ አድርጎ በርካታ የጦር መሳሪያ ማርኮ ውሏል። በዛሬው ዕለት ከንጋቱ 12 ሰዓት ደጎማ ላይ በጀመረው ውጊያ ድሽቃና ለቁጥር የሚታክት ሌሎች የቡድንና የነፍስ ወከፍ መሳሪያዎች ገቢ መደረጋቸውን የአማራ ፋኖ ጎንደር እዝ ቃል አቀባይ ሻለቃ ያለው አዱኛ መናገሩን ኢትዮ 251 ሚዲያ ዘግቧል። የአማራ ፋኖ ጎንደር እዝ የጀኔራል ኃይሌ መለስ ክፍለ ጦር ቃል አቀባይ ፋኖ ጌታ ሰው አያሌው በበኩሉ ድሽቃና ሌሎች መሳሪያዎችን ታጥቆ የገባው የአገዛዙ ኃይል አብዛኛው የተደመሰሰ ሲሆን እድል የቀናቸው ምርኮኛ ሆነዋል ብሏል። ጦርነቱ ከንጋቱ 12 ሰዓት ደጎማ ላይ በሁለት አቅጣጫ መጀመሩንና ጠላት ኢላማ አድርጎ የመጣው የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር መብረቅ ብርጌድ ለጠላት መብረቅ ሆኖበት አርፍዷል ሲልም ዘገባው አክሏል። በተልእኮ በቅርብ ርቀት የነበረው የአማራ ፋኖ በጎንደር አጼዎች ክፍለ ጦር ፈጥኖ የደረሰ ሲሆን፣ በአዲስ ዘመን በኩል ደግሞ የአማራ ፋኖ ጎንደር እዝ ጄኔራል ኃይሌ መለስ ክፍለ ጦር ቆርጦ በመግባት የአገዛዙን ጦር ከጥቅም ውጪ ሲያደርገው አርፍዷል። መብረቅ ብርጌድና አጼዎች ክፍለ ጦር በደጎማ በኩል ኃይሌ መለስ ክፍለ ጦር በአዲስ ዘመን በኩል መፈናፈኛ ያጣው ገዳይ ቡድን ይዞት የገባውን ድሽቃና ሌሎች መሳሪያዎችን አስረክቦ ከመሞትና ከመማረግ ሳያመልጥ ቀርቷል። ጦርነቱ ከላይ በተጠቀሱት ክፍለ ጦሮችና ብርጌዶች የተመራ ሲሆን የገበሬው ጦርም የእግር እሳት ሆኖበት እንዳረፈደ የአማራ ፋኖ ጎንደር እዝ ቃል አቀባይና የመብረቁ ብርድ መሪ ኮማንዶ ሻለቃ ያለው አዱኛ መናገራቸውን ዘገባው አክሏል። አገዛዙ ይህ ዜና በሚጠናከርበት ሰዓት አለኝ የሚለውን ሰውና መሳሪያ ከተለያየ ቦታ ወደ ደጎማ ኃይል እያጓጓዘ ሲሆን ጦርነቱም እንደቀጠለ ነው ሲሉ ቃል አቀባዮቹ ተናግረዋል። የአገዛዙ ጦር በወሎ አማራ ሳይንት በጥንታዊ የተድባብ ማርያም ገዳም ዝርፊያና ውድመት ለመፈጸም ማንዣበቡን ነዋሪዎች ተናገሩ። በፋኖ የሽምቅ ጥቃትና የመደበኛ ውጊያ ተጋድሎ ሰራዊቱ የተበታተነበት የብልጽግና ቡድን ወደ ለየለት የውንብድና ተግባር ከተሰማራ ሰነባብቷል። በአንድ በኩል በፋኖ ስም እንዲንቀሳቀሱ ያደራጃቸውን ታጣቂዎች ህዝቡን እንዲያዋክቡና ለፋኖ ያላቸውን ድጋፍ እንዲተዉ በማለም አደገኛ የሽብር ተግባር ላይ የተሰማራው የአብይ ቡድን፣ በሌላ በኩል ደግሞ መከላከያ የሚል መለዮ ያለበሳቸውን ወታደሮች በህዝባዊና ሃይማኖታዊ መሰብሰቢያዎች በማስጠጋት ለከፍተኛ ጥቃት እየተንደረደረ ይገኛል። ዛሬ ከወሎ ቤተ አማራ የተሰማው መረጃም ያገዛዙን የህዝብ ጠላትነትና የቀውስ ጠማቂነት ያረጋገጠ ሆኗል። በአማራ ክልል ደቡብ ወሎ ዞን አማራ ሳይንት የምትገኘው የተድባብ ማርያም ገዳም ለመዝረፍና ለማውደም ያንዣበበው የብርሃኑ ጁላ ሰራዊት የሃይማኖት አባቶች ላይም አደጋ ደቅኗል። የጥንቱ ቤተ አማራ ወይም አማራ ሳይንት ተብሎ በሚጠራው የወሎ ጠቅላይ ግዛት አካባቢ የምትገኘው ጥንታዊቷ የተድባብ ማርያም ገዳም ውድመት ሊደርስባት ነው ሲሉ የአካባቢው ነዋሪዎች የድረሱልን ጥሪ አሰምተዋል። ከዚህ በፊት የብልጽግና ወታደሮች የጦርነት ህግ በመተላለፍ በጎጃም ደብረ ኤልያስ ገዳም በፈጸሙት ጥቃት መጠነ ሰፊ ውድመት ማስከተላቸውን ዓለም በገሃድ ያወቀው ጉዳይ እንደነበር ይታወሳል። የአገዛዙ ወታደሮች በጎጃም ደብረ ኤልያስ ገዳም የፈጸሙትን ገዳም የመዝረፍ የማውደምና መነኮሳትን መግደል ተግባር ሊፈጽሙ ወደ ወሎ የአማራ ሳይንት ተድባብ ማርያም ገዳም በከባድ መሳሪያዎች በመታገዝ ከበባ ማድረጋቸውን ከአካባቢው ነዋሪ የሆኑ የአይን እማኞች አረጋግጠዋል። ድምጽ ሁኑን የሚሉት የገዳሙ አባቶች በበኩላቸው ከባድ መሳሪያዎችን የተጠመዱት የአብይ ወታደሮች በሃይማኖቱ አባቶች ቢለመኑም አሻፈረኝ በማለት ለጥቃትና ለዝርፊያ ማንዣበባቸውን ዓለም ይወቅልን ብለዋል። እማኞቹ የአገዛዙን ቡድን ጥቃት አስመልክተው ተከታዩም ብለዋል። ሳይት አጅባር ላይ ያው የአገዛዙ መንግስት ያለና ያለ ሰራዊቱን ይዞ ሄዶ ቀጥታ ተድባ ማርያም ነው በቃ ያወረደው። ከባድ ዙሪያውን ከባድ መሳሪያ ጥምዶ ህዝቡም መንቀሳቀስ አልቻለም። የሃይማኖት አባቶች እባካችሁ እዛ መነኩሴዎች ናቸው ያሉት፣ ምንድን ነው የምታረጉት? ምንም ነገር የለም፣ ይሄ ገዳማት ነው ምን ታደርጋላችሁ ብሏቸው፣ አይ ከዚህ በኋላ ወዲህ የሃይማኖት አባት የምናውቀው ታሪክ የለም እንገባለን ቀጥታ ብለው ነው ቀጥታ ይሄዱት።
እና ያው አላማቸው ምን እንደሆነ አይታወቁም። ያው ቅርስ ለመዝረፍ ነው የመጡት አመጣጣቸው የሚመስለው ነው የሚሉት። እና አሁን ምንም አማራጭ የለም፣ የአካባቢው ህዝብ መውጫም አላገኘ። ስለዚህ ምን እንደሚደረግ ስላልታወቀ ለሚዲያ እንዲያውቀውና ያው ቅርሱ ማዘረፉን መንግስት ቀጥታ ማዘረፉበት ትዕዛዝ ህዝብ እንዲያውቀው ነው፣ የኢትዮጵያ ህዝብ አጠቃላይ እንዲያውቀው ነው። መርጌታ ብርሃኑ ተክለ ያሬድን ጨምሮ ሁለት የማህበረ ቅዱሳን አመራሮች መታሰራቸው ተገለጸ። በቅርቡ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ሆነው የተመደቡት ሊቀመምህራን ብርሃኑ ተክለ ያሬድ በዛሬው ዕለት ከጧቱ 12 ሰዓት በፌዴራል ፖሊስ ለጥያቄ ይፈለጋሉ በሚል ከቤታቸው ተወስደው መታሰራቸውን ቤተሰቦቻቸው ገልጸዋል። በተያያዘ ዜና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምህር ማህበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙልጌታ ስዩምና የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ዛሬ ሚያዝያ 24 ቀን 2016 ዓ.ም ከመኖሪያ ቤታቸው በጸጥታ አካላት መወሰዳቸው ተገልጿል። ይህ በእንዲህ እንዳለ አብይ አህመድ አማራ በመሆናቸው ብቻ በርካታ ፖለቲከኞችን፣ አርቲስቶችን፣ ጋዜጠኞችና የማህበረሰብ አንቂዎችን ወዘተ በወህኒ እንዳጎራቸው ይታወቃል። ከእነዚህ መካከል በነ ዶክተር ወንደሰን መዝገብ ከተከሰሱት አንዱ አርቲስት ዮርዳኖስ አለሜ ነው። አርቲስቱ ያለምንም ወንጀል በአማራነቱ ብቻ ከአንድ ዓመት በላይ መታሰሩ ሳያንስ ባለቤቱ ባንቻለም ውቤ ንጋቴ በተመሳሳይ ያለምንም ጥፋት የዘጠኝ ወር አራስ ልጅ ታቅፋ አዲስ አበባ ፖሊስ ታስራለች። አርቲስቱና ወይዘሮ ባንቻለም ሶስት ልጆች ያሏቸው ሲሆን ዮሐንስ ዮርዳኖስ የ8 ዓመት፣ ሚካኤል ዮርዳኖስ የ4 ዓመት ልጆች ሲሆኑ እንዲሁም ሚኒሊክ ዮርዳኖስ የተባለ የ9 ወር ህፃን አብሯት መታሰሩ ታውቋል። በፈቃዴ ነው ስልጣን የለቀኩት ያሉት አቶ ጣሂር መሐመድ ተባረው ነው ሲሉ አንድ ባልደረባቸው የነበሩ ሹመኛ ተናገሩ። ላለፈው 2 ዓመት ከ8 ወር ገደማ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሆነው ሲሰሩ የነበሩት የአብን አመራሩ አቶ ጣሂር መሐመድ ብልጽግና በችሎታ ከሰጣቸው ስልጣን መባረራቸውን መዘገባችን ይታወቃል። በአብይ የሚታዘዙት አረጋ ከበደን በአቶ ጣሂር ቦታ ሌላኛውን የአብን ተላላኪ መልካሙ ጸጋይን መሾማቸው ተሰምቶ ነበር። ለ3 ዓመት ገደማ የአማራን ጥያቄና ህልውና ወደ ጎን ትተው ይመቸኛል ባሉት ስልጣን ላይ የቆዩ አቶ ጣሂር ዛሬ ላይ ብልጽግና መጥቶ ሲጥላቸው በገዛ ፈቃዴ ስልጣን ለቀኩ የሚል አስተያየት ቢሰጡም ባልደረባቸው የነበሩ አንድ የብልጽግና ሹመኛ በፈቃዳቸው ሳይሆን ተባረው ነው ብለዋል። ተገምግመው ተነሱ እንጂ አመልክተው አልተነሱም የሚል ጽሁፍ ያሰፈሩት አየላ ናውጣ የተባሉ የአብክመ ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ነኝ ያሉት ሹመኛ የቀድሞ አለቃቸውን በሙስና ወንጀል የሚፈለጉ ጭምር ሲሉ አዋርደዋል። ምክትል ኃላፊ የተባሉት ግለሰብ ከኃላፊነት መነሳት ባሻገር የሙስና ወንጀል ምርመራ ሊጣራባቸው የሚገቡ ጉዳዮችን ከወር በፊት ለክልሉ መንግስት በደብዳቤ አሳውቀናል ሲሉም አቶ ጣሂር አጣጥለዋል። እኚህ ሹመኛ በግሌ አመራር ይመጣል አመራር ይሄዳል ብዬ ስለማምን በተነሱት አመራር ዙሪያ ምንም የተለየ ነገር የማለት ፍላጎት አልነበረኝም። ይሁን እንጂ አንዳንድ ሚዲያዎች በግል ምክንያታቸው አመልክተው ከኃላፊነታቸው መነሳታቸውን በስፋት መዘገባቸው ስላናደደኝ የጣሂርን ውሸት እናገራለሁ ብለዋል። በመሆኑም በተደራጀና የተናበበ የሚዲያ ስምሪት እውነት መደበቅ ስለሌለበት በግል ገጼ ለመጻፍ ተገድጃለሁ ሲሉም የብልጽግናው ሹመኛ የአብኑ ተላላኪ በይፋ ሰድበዋል። ላለፈው 1 ዓመት ተቋሙ በአንድ በኩል በአግባቡ እየተመራ ባለመሆኑ በሌላ በኩል ከፍተኛ የሀብት ብክነት አለ ብለን በማመናችን ተደጋጋሚ ግምገማዎችን አድርገናል ሲሉም ጣሂርን ሙሰኛ የሚል ክስ አቅርበውባቸዋል። አቶ ጣሂር በቀድሞ ባልደረባቸው ለ2 ዓመት ከ8 ወራት አዲስ አበባ ተቀምጠው በ3 ወር አንዴ እየመጡ ለዛውም ተደብቀው ገብተው ህገወጥ ድርጊት ፈጽመው ይሄዳሉ በሚል የሌባ ስም ተለጥፎባቸዋል። በመሆኑም በቢሮው ማኔጅመንት፣ የዘርፍ ማኔጅመንት፣ በክልል ምክር ቤት ቋሚ ኮሚቴ፣ በከተማ ክላስተር ደረጃ በርካታ ግምገማዎች አድርገናል በማለትም አየለ የተባሉት ሹመኛ አቶ ጣሂርን ውሸታም ሲሉ ወርፈዋል። ይህ ብቻ ሳይሆን ከወር በፊት የክልሉ መንግስት ልዩ የኦዲት ምርመራ አድርጎ እርምጃ እንዲወስድ ለአረጋ ከበደ አሳውቅ ያለው ሲሉ የቀድሞ አለቃቸውን ለማስባረር የሄዱበትን ርቀት ጽፈዋል። የጸሎተ ሐሙስ ህጽበተ እግር ስነ ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተካሄደ። የጸሎተ ሐሙስ ህጽበተ እግር ስነ ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ጳጳሳት፣ ካህናትና ምዕመናን በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ቤተክርስቲያን ተካሂዷል። የሃይማኖቱ ተከታዮችም ኢየሱስ ክርስቶስ በፍጹም ትህትና የደቀ መዛሙርቱን እግር ያጠበበት ከሐዋርያት ጋር ግብር የገባበትን የጸሎተ ሐሙስ ዕለት በቅዳሴ በስግደትና በህጽበተ እግር አክብረዋል። በቤተክርስቲያኑ አስተምሮ ካህናት አባቶች በዕለተ ሐሙስ በእውቀት በዕድሜ በክብር በስልጣን ትልቅ ነኝ ሳይሉ ከዲያቆናት እስከ ምዕመናን ድረስ ዝቅ ብለው እግር በማጠብ የክርስቶስን ትህትና በተግባር ይሰብካሉ። በዛሬው ዕለትም ብፁዕ ወቅዱስ አቡነ ማትያስ የጳጳሳቱን እግር በማጠብ የኢየሱስ ክርስቶስ ትህትናና አክብሮት መገለጫ የሆነውን የህጽበተ እግር ስነ ስርዓት አከናውነዋል። ዛሬ ጸሎተ ሐሙስ መሆኑን ተከትሎ ነገ ዕለተ አርብ የስቅለት በዓል የሚከበር ሲሆን የስግደትና የጸሎት ስነ ስርዓቱም ይቀጥላል። ላለፉት ሳምንታት የቀጠለው የታላቁ ሁዳዴ ጾም የፊታችን እሁድ ስለ
እንደሚጠናቀቅም የተንሳይ በዓል በመላው የክርስትና እምነት ተከታዩ ዘንድ ተከብሮ ይውላል። በመንበረ ፓትርያርክ ቅድስተ ቅዱሳን ገዳም የስብከተ ወንጌል ጻፊ ዲያቆን ነብዩ ኤልያስ የዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ስፍራ የሚሰጣት ነው ብሏል። ኢየሱስ ክርስቶስ በዚህች ዕለት የሐዋርያቱን እግር በፍጹም ትህትና ዝቅ ብሎ በማጠብ ፍቅርንና ትህትናን ማስተማሩንና የኦሪት መስዋዕትን በመሻር የሐዲስ መስዋዕትነትን መስራቱንም ተናግሯል። ማህበረሰቡ የዕለቱን ሃይማኖታዊ አስተምሮ በተግባር በማላበስ እንግዳ ተቀባይነትን፣ ፍቅርን፣ ሰዎችን ማክበርና ትህትናን የዘውትር ተግባሩ ሊያደርግ እንደሚገባም ገልጸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።